በኢትዮጵያ የኑሮ ውድነት በየጊዜው ማሻቀቡና ተባብሶ መቀጠሉ በዜጎች ላይ የሚታየው የኑሮ ጫናና ክብደቷል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በማህበራዊ የትስስር ገጹ ትላንት ማምሻውን የህዝብ ተወካዮች ምክር ቤት ዛሬ ባካሄደው 11ኛ መደበኛ ስብሰባ ላይ ምን ጉዳዮች ቢነሱ ሲል አቀረበው ጥያቄ የበርካቶች አስተያየት በኑሮ ውድነት ዙሪያ ያተኮሩ ነበሩ። በምክር ቤቱ የዛሬው መደበኛ ስብሰባ የኑሮ ውድነት ጥያቄዎች ተነስተው በጠቅላይ ሚኒስትሩ ምላሽ ተሰጥቶባቸዋል። ከክልሎች ወደ አዲስ አበባ ሰብል ባለመግባቱም አዲስ አበባ ያለውን የኑሮ ውድነት በጣም ስላጋሸበው ህዝቡ ላይ አሁን እየደረሰበት ያለ ጫና በጣም ሰፊ ነው። ሸማቹ ህዝብ ስንዴን ጨምሮ በምግብ እህል ዋጋ ንረት በከፍተኛ ደረጃ እየተሰቃየ ነው። ያለማቋረጥ እያደገ ከሚሄደው ምግብ ነክ ያልሆኑ ሸቀጦች ዋጋ ጋር ተደምሮ ዝቅተኛ ገቢ ያለው ህብረተሰብ ክፍልና የመንግስት ተቀጣሪ የዋጋ ንረት ከደቀነው ፈተና ጋር እየታገለ ይገኛል። ዝቅተኛ ገቢ ያላቸውን ሰዎች ኑሮ በከፍተኛ ደረጃ ስላጎሳቆለ እንደ መፍትሄ የወሰድነው አንደኛ ሰፕላይ ሳይድ ላይ ምርት ላይ አበክረን እንስራ ነው። አቅርቦት እናሳድግ። ሁለተኛ በጀት ስንበጅት ያው እንደምታውቁት 59% የኢትዮጵያ በጀት የሚውለው ድህነት ቅነሳ ላይ ነው። የኑሮ ውድነትን ለማቃለል ከውጭ የሚገቡ ምርቶች እንዳሉ ያነሱት ጠቅላይ ሚኒስትሩ በሀገሪቱ የኑሮ ውድነት የተፈጠረው በምርት እጥረት አለመሆኑን ገልጸዋል። የተከበረው ምክር ቤት ግን መገንዘብ ያለበት ኢትዮጵያ ውስጥ የምርት እጥረት ስላለ አይደለም ዋጋ የጨመረው። አስጠንተን ነበር ባለፉት 2 ሳምንታት ከአዲስ አበባ በቅርብ ርቀት ባሉ የአርሶ አደር ቤቶች እስከ 1000 ኩንታል በቤቱ ያስቀመጠ አርሶ አደር አለ። ይሰማሉ? አሁን ስናገር በመቶዎች ኩንታል ሆርድ ያደረጓል ዋጋ ሊጨምር ይችላል ብለው ያቆዩ ሰዎች በጣም በስፋት አሉ። ማሳሰብ የምፈልገው ነገር መንግስት ማሽነሪ ቢያመጣ፣ ማዳበሪያ ቢደጉም፣ በሞያ ቢያግዝ፣ የኢሪጌሽን ስርዓት ቢያበጅ እና አርሶ አደሩ እንዲያመርት በጣም ብዙ ግብአቶች የሚደግፍ ቢሆንም በአርሶ አደር ጥረት የሚገኘው ምርት ምርታማ የሚሆነው የኢትዮጵያ አርሶ አደር ፌርነስም ሲኖረው ነው። ከተሜ ያለው ሸማች እንዲራብ ከፈቀደ ያው በሚቀጥለው ዓመት ዝናብ ሊቀር ይችላል ማለት ነው። መጠንቀቅ ያስፈልጋል። በጣም ብዙ ምርት ይዘን ሰዎች እንዲቸገሩ ማድረግ ተገቢ አይደለም። ጠቅላይ ሚኒስትሩ ከምክር ቤት አባላት ከኑሮ ውድነት ጋር ተያይዘው የቀረቡ ጥያቄዎችን ሲመልሱ ገበያውን ለማረጋጋት ጥረቶችን መንግስት እያደረገ መሆኑን አንስተዋል።